ሰላም ተናስተልን ክብራት አድማጮቻችን እንደምንላችሁ ዛሬ ለተለመደው ባክቲስ ርዕስ ላይ ነው ያያለን። ይሄንን ርዕስ እንመርጣው አሁን ላይ ባጋራችን እንደምታውቁ የተለያየ አዲስ ካምፓኒዎች የውጭም የሀገር ውስጥም ካምፓኒዎች እየተመሰረቱ እየመጡ ወደ ፍቃድ ወደ ንግድ ውስጥ መግባት እየፈለጉ ነው። ስለዚህ ወደዚህ ውስጥ ደግሞ ሲገቡ ብዙን ጊዜ ካለማወቅ የሚመጡ መመላለሶች አሉ። እነዚህ መመላለሶች ደግሞ የሚመጡት በትክክል ህጉ ምን ይላል የሚለውን ካለማወቅ ስለሆነ ዛሬ እሱ ላይ ብቻ የሚያጠነጥን ሀሳብ ይዘን መጥተናል። እሱም ሀሳብ በመመሪያ 3/2011 የገንዘብ ሚኒስቴር ያወጣው ነው። የታክስ ከፋይ ምዝገባና ስረዛን በተመለከተ ይህ መመሪያ ያነሳል። ይሄ መመሪያ እንደምታውቁት መጋቢት 2011 ጀምሮ መጣው። ስለዚህ ይሄ መመሪያ ከወጣ በኋላ እርሱም እንደምታውቁት የታክስ ከፋይ ምዝገባና ስረዛን አፈጻጸም በተመለከተ ነው። ስለዚህ ድርጅቶች ከዚህ በኋላ መጥተው አዲስ ንግድ ፍቃድ ወይ ደግሞ አዲስ ዘርፍ ውስጥ ምንም ውስጥ መጥተው ሲመዘገቡ እንዴት ምን ምን አሟልተን መመዝገብ አለብን እንዴት መመዝገብ አለብን የሚለውን ሰፋ ያለ ቆይታ ከአቶ እንደርካቸው ወሰኑ ጋር እናደርጋለን። እንደርካቸው እንኳን ደህና መጣ። አመሰግናለሁ ዴቭ፣ እንኳን ደህና ቆየኝ። እኔም አመሰግናለሁ። ስለዚህ አድማጭ ተመልካቾቻችን በዛሬው ውይይታችን ላይ የሚሰማችሁ ማንኛውም ሀሳብ አስተያየት ካለ የኮመንት መስጫ ቦክሷ ላይ አስተያየታችሁን እንድሰጡ እንፈልጋለን። የሚጨመር ሀሳብ እንዲሁም የሚቀነሱ የምትሏቸው ማንኛውም አይነት አስተያየት እንቀበላለን። ከእናንተ የምንጠብቀው ጆሮ ውስጥ ብቻ ነው። ጆሮ ስሰጡን እንማማራለን። በዚህ ላይ ብዙ ሀሳቦች የሰጠን እንወያያለን። በዛሬው በሚኖር ውይይት ላይ ደግሞ ከዚህ በቀደም የእኛን ቻናል ለማታውቁ የሞርጊስት አዲስ አበባ ብራንች የሚለውን ጆይን ብላችሁ የኖቲፊኬሽን ደውሏን በመንካት አዳዲስ ዩቲዩቦች አዳዲስ ቪዲዮዎች ሲለቀቁ ይደርሳችኋል። ስለዚህ ደውሏን በመንካት እንድትተባበሩን እንዲሁም ለጓደኞቻችሁ ደግሞ ሼር አድርጋችሁ የዚህ የትምህርት ውይይት የሚካሄድበት ግሩፕ ወይ ደግሞ ቻናል ላይ አባል እንድታደርጉ እናሳስባችኋለን። ቀጥታ በዛሬው ውይይት ላይ ስለምናደርጋቸው ሀሳቦች እናነሳለን። በዛሬው ውይይት ላይ በሚኖረን ቆይታ እንዳልክ አራት ነገሮች ላይ በደንብ እንወያያለን። እነሱም ነገሮች የመጀመሪያው የመመዝገብ ግዴታ ያለበት ማን ነው በሚለው ላይ እንናገራለን። እንዲሁም ሁለተኛ የምዝገባ ቦታ የት ነው የሚለውን አብረን እናያለን። ልዩበትና መመሪያው ሲወጣ ይሄ መመሪያ 3/2011 ላይ በልዩ ሁኔታ መመዝገብን የሚፈቅድበት ሀሳብ አለና በልዩ ሁኔታ መዝገባ የሚፈቅደው ለእነማን ነው እንዴት ነው የሚለውን አብረን እናያለን። እንግዲህ ሁላ ከተመዘገቡ ደግሞ ከዚህ ቀደም የተመዘገቡ የሚሰረዝበትን ሁኔታ መመሪያ ያትታልና እንዴት ነው የሚሰረዘው፣ ምን ሲያሟሉ ወይ ደግሞ ምን ሲጎል ነው የሚሰረዘው የሚለውን አብረን እንወያያለን። ከሱ ጋር በተያያዘ ይህን ካየን በኋላ የታክስ ከፋይ መለያ ቁጥር እንዴት ነው የሚሰጠው፣ የታክስ ከፋይ መለያ ቁጥር ደግሞ ከተወሰደ በኋላ እንዴት ነው ያ ታክስ ከፋይ መለያ ቁጥር የሚሰረዘው፣ ይሄ ብዙ ጊዜ ገቢዎች ጋር የሚነሱ ሀሳቦች ናቸው። ስለዚህ እነሱ ላይ ሰፋ ያለ ውይይት ነው የምናደርገው። በእነዚህ ላይ ስናደርግ ከአድማጮቻችን የምንፈልገው በትኩረት እንዲከታተሉን በጎ ፍቃድ እንገልጽላቸዋለሁ። ይጠቅማቸዋል፣ እዛ ላይ ሀሳባቸውንም እንዲያጨራሽሩ እንፈቅድላቸዋለን። ስለዚህ እሱን ስናይ የታክስ ከፋይ መዝገባ ማለት ምን ማለት ነው በሚለው እንጀምራለን። እሺ፣ አመሰግናለሁ ዴቭ። የታክስ ምዝገባ ማለት በታክስ ህጉ መሰረት ለታክስ ከፋይነት መመዝገብ ያለበት ድርጅት በታክስ ምዝገባ ፎርሙ ወይም ቅጹ ላይ ሞልቶ የመመዝገብ ኃላፊነትን የሚወስድ እና የምዝገባ ሲስተም ያካሄደ ማለት ነው። ስለዚህ ስለ ታክስ ምዝገባ ስናወራ የመጀመሪያው ቁጥር አንድ ምንድን ነው? ተመዝጋቢው ወደሚመዘግበው አካል በመሄድ ምዝገባውን በቅጹ መሰረት ማከናወን ያለበት እና የምዝገባ ሰርቲፊኬት የሚወስድ አካል ማለት ነው። በጣም አመሰግናለሁ እንዳልክ። ከዚህ ጋር ተያይዞ ልክ ይህ ምዝገባ መደረጉን ለማወቅ የታክስ ከፋይ መለያ ቁጥር ይሰጣቸዋል። መጨረሻው ፕሮሰሱ ላይ የታክስ ከፋይ መለያ ቁጥር ምን ማለት ነው? ከሱ ጋር ደግሞ ተያይዞ ብዙን ጊዜ ይሄ ሰብቲን የምንለው ተቀጽላቲን ነበር የምንላቸዋል። ተቀጽላቲ የታክስ መለያ ቁጥር የሚሰጣቸው እነማን ነው የሚሰጠው የሚለው ሁለቱን አብረን ብናየው። አመሰግናለሁ። በመሰረታዊ ጉዳይ ላይ ወደ ታክስ መረቡ የገቡ አካላቶች የታክስ ምዝገባ ያደርጋሉ። የታክስ ምስክር ወረቀት ይሰጣቸዋል። ይህ ሲደረግ የምዝገባ ምስክር ወረቀቱ የታክስ መለያ ቁጥር ተብሎ ይታወቃል። ይሄ መለያ ቁጥር የሚመነጨው ምንድን ነው? በባለስልጣን መስሪያ ቤቱ ምዝገባ ሲያካሄድ ፎርማሊቲውን ያሟሉትን አካላቶች አስር ድጅት ያለው ቁጥር ለዛ ድርጅት በስሙ የሚሰጠው መለያ ቁጥር የታክስ መለያ ቁጥር ተብሎ ይታወቃል። ይሄ አንዱ ነው። ሌላኛው ምንድን ነው? አንድ ድርጅት ከወሰደው መነሻ ቲን ነምበር ጋር ተያይዞ በተለያየ አካባቢዎች በታክስ ሕጉ ላይ በተቀመጠው መሰረት አንድ ድርጅት ከ100 ኪሎ ሜትር በኋላ
ሌላ የንግድ ስራዎችን ለመስራት ቤት የሚያከራይ ወይም ሌሎች ስራዎችን ለማከናወን የሚጠቀም ድርጅት ካለ በመሰረታዊ ጉዳይ ላይ የሚያስፈልገው ምን አለ? ተቀጽላቲን የሚባላል። ተቀጽላቲን ማለት ከዋናው ቲን ነምበር በመቀጠል መለያ አንድ ቁጥር ወይም ሁለት ቁጥር መለያ ኑሮት የሚሰጥ መለያ ቁጥር ነው። የታክስ መለያ ቁጥር ነው። ይሄ ለምን ያገለግላል? ተከሰላት ነምበሩ ያንድ አካባቢ ገቢ። ለምሳሌ ድርጅቱ በውስጡ ሰራተኞች ሊኖሩ ይችላሉ። የሥራ ግብር ለመክፈል ቤት ኪራይ የዛ አካባቢ የመነጨ ገቢ ስለሆነ ያንን በዛ በተገኘበት ክልል ላይ የሚጠበቅበትን ታክስ ለመክፈል የሚጠቀምበት ሲስተም ነው። ይሄ ተከሰላቲን ተብሎ ይታወቃል። በጣም ጥሩ እንዳልክ ከዚሁ ጋር ተያይዞ እንደመጨረሻ ትርጉሞቹን እየተናገረ ስለሆነ እዚህ መመሪያ 3/2011 የጸና ንግድ ስራ ፈቃድ ማለት ምን ማለት ነው የሚለውን ብቻ እንነጋገር እና ቀጥታ የመመዝገብ ግዴታ ያለባቸው እነማን ናቸው የሚለውን ዋና ዋናዎቹን እንወያያለን። እሺ፣ አመሰግናለሁ። የጸና ንግድ ፈቃድ ማለት በህግ እውቅና የተሰጠው አካል አንድ ወደ ታክስ መረቡ መግባት ያለበት ድርጅት ወደ ታክስ መረቡ ከገባ በኋላ ምዝገባ ካከናወነ በኋላ የግብር ከፋይ መለያ ቁጥር ከወሰደ በኋላ የጸና ንግድ ፍቃድ እንዲያወጣ ይገደዳል። የጸና ንግድ ፍቃድ የሚሰጠው አካል ማን ነው? ንግድ ጽፈት ቤት ወይም ንግድና ኢንዱስትሪ ጽፈት ቤት ተብሎ የሚጠራው። ወደዚህ አካል በመሄድ የንግድ ምዝገባ ካደረገ የንግድ ስራ ፍቃድ ያወጣል። ያ የጸና የንግድ ፍቃድ ተብሎ ይታወቃል። ከዚሁ ጋር ተያያዥነት ያለው ምንድን ነው? የጸና የንግድ ፍቃድ በየአመቱ መታደስ አለበት። አግባብነት አለው። ይሄ በህግ አካል የተረጋገጠ ነው፣ ስራ መስራት ያስችላል ተብሎ ሊያስሄድ የሚችለው ምንድን ነው? በየአመቱ እያደሰ ከሄደ የጸና የንግድ ፍቃድ አለው ተብሎ በንግድ ጽህፈት ቤት የሚሰጥ የሚፈቀድ አሰራር ነው። ይሄ በዛ መልኩ ቢወሰድ የተሻለ ግንዛቤ ይኖራል። በጣም ጥሩ። እዚህ ጋር ያነሳኸው ላይ መጨመር የምፈልገው ለሁላችሁም አድማጭ ተመልካቾቻችን ይህን የጸና ንግድ ፍቃድ ከማውጣታችሁ በፊት ሁሌ ልማድ ሆኖ ያን ቲን ነምበር ከወሰዱ በኋላ ምንጊዜ የሚመከረው እንደ ትምህርት ወደ ትምህርት ክፍል ሄደው ምንጊዜም ቲን ነምበሩን ከወጡ በኋላ መዝገብ ቤት ማተም ተመቶ ነው ወደ ንግድና ኢንዱስትሪ የሚካሄድ ሁልጊዜ። እነሱ ግን ብዙ ጊዜ ቲን ነምበሩን ከወጡ በኋላ ከመዝገብ ቤት ሄደው ይወጣሉ። እሱ መሆን እንዳለበት በዚሁ ተያይዞ ማለፍ ስላለብን ቲን ነምበሩ ከወጣ በኋላ ትምህርት ክፍል ሄደው ከዛ ጋር የሚገናኙ ምን ምን ማሟላት እንዳለባቸው፣ ለምን ንግድ ፍቃድ ከወጡ በኋላ ታክስፔየር ናቸው ግብር ከፋይ ናቸው ብለን ስለምንወስድ ሳናገር የተቀጣ ነው የሚል ብዙ ጊዜ ይነሳል ያሳ። ስለዚህ ከዚህ በኋላ አለም አለማወቅም ከተጠያቂነት ስለማያድን ቲን ነምበሩን ከወጡ በኋላ ቀጥታ ወደ መምጣት አለባቸው። ወደ ትምህርት ክፍል በአቅራቢያቸው የትኛውም ብራንች ላይ የትኛውም ጽፈት ቤት ላይ ቢሆኑ ትምህርት ማዕከል አለ። የትምህርት ማዕከል ጋር ሄደው ቲን ነምበሩን ከወጡ በኋላ መመረቅ አለብን፣ ወዴት መሄድ አለብን ብለው የሚጠበቅባቸው ምን አይነት ደረሰኝ ማሳተም አለብን፣ ምን ሪፖርት ማድረግ አለብን፣ ምን ምን ከዚህ በኋላ ምን ምን ህጎችን መከተል አለብን የሚለውን ካላወቁት ንግድ ፍቃድ ከወጡ በኋላ ብዙ ጊዜ ችላ ብለው ይረሳሉ። ግን ከዛ በኋላ ያ ንግድ ፍቃድ ሲረሳ ያልተገባ ቅጣት ውስጥ ይገቡና ስልጠና አልሰጣችሁንም የሚል ትችት በየአካባቢው በየቦታው ይነሳል። ይህ ሀሳብ ይሄ ግን የሚነሳው ካለማወቅ ስለሆነ ምንጊዜም ከዚህ በኋላ ያላችሁ በዚህ ስራ ንግድ ፍቃድ የምታወጡ በዚህ ፕሮሰስ ውስጥ ያላችሁ ልክ ቲን ነምበሩን ከወጣችሁ በኋላ የጸና ንግድ ስራ ፍቃድ ከማውጣታችሁ በፊት መዝገብ ቤት ካወጣችሁበት ገቢዎች ብራ ቅርንጫፍ ትምህርት ክፍል በመቅረብ ምን ምን ይጠበቅብናል የሚለውን አውቃችሁ ነው ወደ መዝገብ ቤት መሄድ ያለባችሁ ማለት ነው። ይህን ለመናገር ፈልጌ ነው። ከዚህ ጋር ተያይዞ እንዳልክ አሁን እንዴት ነው የሚመዘገቡ የጸና ንግድ ፍቃድ ማለት ነው፣ ተቀጽላት ነንበር ማለት ነው፣ ቲን ነንበር ማለት ነው የሚለውን ከተናገርን ዘንዳ አሁን ደግሞ የመመዝገብ ግዴታ ያለባቸው እነማን ናቸው? በጣም ጥሩ ዴቭ። እንደውም ሰፋ ያለ ጠለቅ ያለ ለአድማጭ ተመልካቾቻችን ጥሩ መልእክት ነው ያስተላለፍከው። ሳላመሰግናል አልፍም። በዚህ አጋጣሚ መሰረታዊ የሆኑ ነገሮች ወደ ታክስ መረቡ ከገባ አንድ አካል የሚጠበቅበትን ነገር በወቅቱ ማድረግ እንዳለበት ማከናወን እንዳለበት ያው የታክስ ሕጉ ያዛል። ሶ ከዚህ ጋር ተያይዞ ለታክስ ምዝገባ ግዴታ ያለባቸው አካላቶች እነማን ናቸው የሚለውን ስናይ በታክስ አስተዳደር ሕጉ መመሪያ ቁጥር 3/2011 ላይ በዝርዝር አስቀምጧቸዋል። ቀድሞ ያልተመዘገበ ካልሆነ በስተቀር ማናቸው ወደ ታክስ መረቡ የሚገባ አካል መመዝገብ እንዳለበት ግልጽ ነው። ለምሳሌ ወደ ንግድ ስራ የሚገቡ፣ በሙያ ስራ ላይ የሚሰማሩ፣ ቤት የሚያከራዩ፣ የመንግስት የልማት ድርጅቶች፣
የመንግስት ባለ በጀት መስሪያ ቤቶች መንግስታዊ ተቋማት የሃይማኖት ተቋማት ከውጭ ሀገር ወደ ኢትዮጵያ መጥተው የሚሰሩ ኩባንያዎች በኢትዮጵያ የተቋቋሙ የተለያዩ ድርጅቶች ባለሙያዎች እነዚህ በዝርዝር እንዲ ወደ ታክስ መረቡ እንዲገቡ እንዲመዘገቡ በሕጉ በዝርዝር ተቀምጧል። በጣም ጥሩ እንዳልክ። ስለዚህ ከዚህ ጋር እነዚህ ሁሉ አሁን የዘረዘርናቸው መመዝገብ አለባቸው መመዝገብ አለብን ካለ ለሁሉም ተመዝጋቢ እንደ ተፈጻሚ የሚሆኑ ተግባራት ዋናዎቹ ምንድን ናቸው? አሁን የዘረዘርናቸው እንዳለ ለግብር ከፋይነት መመዝገብ እንዳለባቸው ያመላክታል። ስለዚህ ለዛ ከሆነ ምን ምንድን ነው ተፈጻሚ የሚሆነው ለሁሉም የጋራ የሚያደርጋቸው? በጣም ጥሩ ዴቭ። እንግዲህ በመሰረታዊ ጉዳይ ላይ ምዝገባን ስናወራ ዋናው መሰረታዊ የሆነ የጋራ ሶስት መሰረታዊ የሆኑ የጋራ የሚያደርጋቸው በሁሉም የመመዝገብ ግዴታ ባለበት ሶስት መሰረታዊ ነገሮች አሉ። እነዚህ ሶስት መሰረታዊ ነገሮች አሉ ስንል አንደኛ በባለስልጣኑ የተዘጋጀውን ቅጽ ፎርም መሙላት ነው። ሁለተኛ ምዝገባውን የሚያከናውነው ወቅታዊ የታደሰ መታወቂያ ስራ አስኪያጁ የታደሰ መታወቂያ፣ ፓስፖርት፣ መንጃ ፍቃድ እነዚህን ማቅረብ ይጠበቅበታል። ሌላኛው ምንድነው? ከስድስት ወር ያላለፈ 3x4 የሆነ ሳይዝ ያለው ጉርድ ፎቶግራፍ ያስፈልጋል። ይሄ የተባለበት ዋናው ምክንያት አንድ የድርጅት ስራ አስኪያጅ በተለያየ ጊዜ በቆየበት ሰዓት ከስድስት ወር ቆይታ በኋላ የተለያየ የቅርጽም ሆነ የይዘት ለውጥ ሊኖር ስለሚችል ስድስት ወር ያላለፈው ተብሎ የቀረበበት ዋናው ምክንያት ይሄ ነው። ጥሩነት። ስለዚህ እነዚህ ተፈጻሚ የሚሆንባቸውን ለሁሉም የሚሆነውን ካየን አሁን ደግሞ ከነዚህ ከዘረዘርካቸው ቅድም መመዝገብ ካለባቸው ግዴታ ካለባቸው ውስጥ እንዶ ዋና ዋና የምንላቸውን አራቱን አንስተን እንወያያለን። አራቱን ስናነሳ ከአራቱም ውስጥ ለምሳሌ ለኤንጂኦዎች እንዴት ነው መመዝገብ ሲመዘገቡ ምን ምን መሟላት አለባቸው? በጎ አድራጎት ሰጪ ድርጅቶች፣ ሁለተኛ ደግሞ ከኢትዮጵያ ውጭ የመጡ መንግስት ያልሆኑ ከውጭ የመጡ ካምፓኒዎች ሲመዘገቡ ምን መሟላት አለባቸው ለመመዝገብ፣ እንዲሁም ደግሞ የልማት ድርጅቶች ሲመዘገቡ እንዴት ምን ምን አሟልቶ መመዝገብ አለባቸው፣ እንዲሁም መጨረሻ ደግሞ ባለልዩ መብቶች ሲኖሩ እንዴት ነው የሚመዘገቡት መመረብ ላይ ልዩ መብት ያላቸው የሚመዘገቡበትን ሁኔታ ስለሚያነሳ ማለት ነው። በጣም ጥሩ ዴ። በአብዛኛው እንግዲህ እያንዳንዱ የራሳቸው ባህሪ ያላቸው ምዝገባ ሲያካሂዱ የመጀመሪያው ቁጥር አንድ እንደኛ ብራንች ወይም እንደ ምስራቅ አዲስ አበባ ግብር ከፋዮች ስናይ ፌዴራል ግብር ከፋዮች የሚያስተናግደው ፒኤልሲዎች ነው። እንደው እንደ ዋናነት ብንወስደው ለተመልካቾቻችንም በሰፊው እንዳይቸገሩ ለማድረግ ከዚህ ላይ ብንነሳ መርጣለሁ። አንዱ ምንድን ነው ፒኤልሲ ሲባል እንደ ሰው ያልሆነ እንደ ሰው አክት የሚያደርግ ድርጅት በህጋዊ አካል ጸድቆ የሚመጣ ነው። ይሄ ሲባል የመጀመሪያው ቁጥር አንድ የሚደረገው ምንድነው? ፒኤልሲዎች ወይም ወደ ግል ንግድ ስራ የገቡ አካላት መመስረቻ መተዳደሪያ በህጋዊ አካል ማጸደቅ መቻል አለባቸው። እሱን ካጸደቁ በኋላ ወደ ገቢዎች መስሪያ ቤት ይመጣሉ። ገቢዎች መስሪያ ቤቱ ከመጡ በኋላ ምንድነው? ማመልከቻ ቅጽ ፎርም አለ፣ ይሰጣቸዋል። እሱን ይሞላሉ። መታወቂያ ያስፈልጋል። የታደሰ መንጃ ፍቃድ ሊሆን ይችላል፣ ቅድም እንዳወራነው ፓስፖርትም ሊሆን ይችላል። እሱም ማሟላት አለባቸው። ሌላው የድርጅቱ ትክክለኛ አድራሻ በዛ ላይ መጠቀስ መቻል አለበት። አድራሻው የጸደቀ የቤት ኪራይ ውል መኖር መቻል አለበት። ስራ አስኪያጁ ከስድስት ወር ያልበለጠ ጊዜ ያልቆየ ፎቶግራፍ 3x4 የሆነ ያስፈልገዋል። በዚህ መሰረታዊ ጉዳይ ላይ ሌሎቹም በዚህ የሚስተናገዱ ናቸው። እንደ ፒኤልሲ ስንሄድ የመንግስት የልማት ድርጅቶችን ስናይ ራሱን የቻለ አካሄድ አለው። ድርጅቱ የተቋቋመበት ህግ ያስፈልጋል። የመንግስት የልማት ድርጅት ስንል ድርጅቱ ስራ አስኪያጁ የምደባ ደብዳቤ ያስፈልገዋል። የቀረበለትን ቅጽ መሙላት አለበት። ሌላኛው በተጨማሪ ያንን ጉዳይ የሚያስፈጽመው አካል በውክልና ከሆነ ምን ማድረግ አለበት? ህጋዊ በሆነ አካል የተሰጠ የውክልና ደብዳቤ ይዞ መቅረብ ይጠበቅበታል። ሶ እነዚህን እያየን ስንቀጥል ምንድን ነው የመንግስት የልማት መስሪያ ቤቶችም ራሳቸውን የቻለ ህጉ ይፈቅድላቸው ምዝገባ እንዲያደርጉ ይገደዳሉ። ያ ማለት በባለስልጣኑ የተዘጋጀውን ፎርም አሁንም የመሙላት በሁሉም ተቋማቶች ላይ ይካሄዳል። የመስሪያ ቤቱ የተቋቋመበት ህግ መኖር መቻል አለበት። መስሪያ ቤቱ ስራ አስኪያጁን የወከለው ወይም ኃላፊነት የሰጠው መሆኑን የሚያረጋግጥ ከመስሪያ ቤቱ ራሱን የቻለ ደብዳቤ ይዞ መምጣት አለበት። የጋራ የሆኑ ነገሮች የጋራ እንደሆኑ እንያዛቸውና በዛ መልኩ ያልፋሉ። መንግስታዊ ያልሆኑ ድርጅቶች በታክስ ከፋይነት ለመመዝገብ ምን ማቅረብ አለባቸው? ግልጽ የሆነ አሁንም የተቀመጠ ነገር አለ። በባለስልጣኑ የተዘጋጀው ፎርም
አይቀርም ይሞላል ሌላኛው ምንድነው በህግ በባለ ስልጣን በተሰጠው አካል የጸደቀ የመመስረቻና መተዳደሪያ ጽሑፍ መኖር አለበት የድርጅቱ ስራ አስኪያጅ የመደባ ደብዳቤ በተመሳሳይ ሁኔታ ያስፈልጋል የስራ አስኪያጁ ወቅታዊ የማንነት መገለጫ በዚህም የሚያስፈልግበት ሁኔታ አለ በዚህ ከመንግስት ለማት ድርጅቶችና ከመንግስት መስሪያ ቤቶች ጋር ተያይዞ ነው የሃይማኖት ተቋማቶችን ደግሞ ገባ ብለን ስናይ ራሳቸውን የቻለ ባህሪ ያለው የሃይማኖት ተቋማት ማለት በሀገሪቱ በተቋቋመው የሲቪክ ማህበራት ህግ አለ በዛ መሰረት የሚሰሩ ስራዎች ናቸው ያንን ማን ያከናውነዋል መንግስታዊ የሆነ የመንግስት አካል ራሱን የቻለ ይሄንን ፍቃድ የሚሰጥ አካል አለ የመጀመሪያው ቁጥራን ወደኛ ሲመጡ የመዝገባ ፎርም ይሰጣቸዋል ከዛ ከመምጣታቸው በፊት አግባብነት ያለው የመንግስት አካላት ቀደም ያልኩት የሲቪክ ማህበራት የመዝገባ የመስክር ወረቀት ወይም ሰርቲፊኬት ያስፈልጋቸዋል የሃይማኖት ተቋሙን የሚወክል ሰው ህጋዊ ውክልና ያስፈልጋል ማለት ያ ድርጅት የሃይማኖት ተቋም ሲቃቀም እንደ ስራ አስኪያጅ ወይም እንደ ተጠሪነት ሊያገለግል የሚችል ህጋዊ ውክልና ያለው መሆን አለበት የተቋሙ የበላይ ኃላፊ ወይም ተወካይ የማንነት መገለጫ ያስፈልጋል መረሳት የሌለበት መሰረታዊ የሆኑት መታወቂያ ፓስፖርት ወይም መንጃ ፈቃድ ወይም ፎቶግራፍ ብለናል ነው ከዚህም ጋር አብሮ ተያያዥነት ያለበት አብሮ የሚሄድ ጉዳይ ነው በጥቅሉ ብዙ ናቸው እዚህ ውስጥ ያሉት ቀደም አንድ ባንድ አይተናቸዋልና ይመሽካለ ብዙ ጊዜ አሁን ላይ ሎጂ ኢንቨስትመንት እየተስፋፋ ስለሆነ ኮጂ ይመጥናል ስለነሱ የሚመለከታል አንስተን ብናልፍ ስለሚመረጥ በኢትዮጵያ ነዋሪ ያልሆነ ኩባንያ በቋሚነት መሰራት ድርጅት በታስከፋይነት ለመመዝገብ ምንድን ነው የሚያቀርበው የሚለውን እንደው ኮጂ የመጣው ካምፓኒ ኮጂ የሚመጣው ድርጅቶች ላይ እንሰራለን በጣም ጥሩ ወሳኝ ነገር ነው ያነሳውና በኢትዮጵያ ነዋሪ ያልሆነ ኩባንያ በቋሚነት የሚሰራ ድርጅት በታክስ ከፋይነት ለመመዝገብ ምን አሟልቶ መቅረብ አለበት ነው ግልጽ የሆነ የተቀመጠ ነገር አለ አንደኛ በባለስልጣኑ የተዘጋጀውና በአግባቡ የቀረበለት እንቅጽ መሙላት ይጠበቅበታል ሁለተኛ በኢትዮጵያ ነዋሪ ያልሆነ ኩባንያ በውጭ ሀገር የተመሰረተበትን የምስክር ወረቀት ይዞ መቅረብ አለበት ሶስተኛው የኢትዮጵያ ነዋሪ ያልሆነ ኩባንያ በቋሚነት የሚሰራ ድርጅት የሚሰራበትን ቦታ አድራሻ የሚገልጽ ሰነድ መኖር መቻል አለበት ወሳኝና አስፈላጊ ነገር ነው የመጨረሻው የድርጅቱ ዋና ስራ አስኪያጅ የማንነት መገለጫ ነው ይሄን አሟልቶ የመጣ ከውጭ የመጣ ድርጅት የመዝገባ አካሄዱ ማከናወን ይችላል ይሄ በግልጽ የታክስ ህጉ የሰጠው መብት ሊጠቀምበት ሊገለገልበት ምንም ሳይቸገር እነዚህን ነገሮች ዞኖ ተመጨረስ የሚችልበት አግባብነት አለ። በጣም ጥሩ። እዚህ ጋር እነዚህን ካየን የመጨረሻ ከዚህ ከተያይዞ ምናየው በልዩ ሁኔታ የሚመዘገብበትን ሀሳብ እናንሳና በልዩ ሁኔታ የምትለው ከተነጋገር በኋላ የምዝገባ ስረዛ የሚያጋጥምበት ጊዜ እናለ መ ስረዛ ምዝገባ የሚለው ደግሞ እናነሳለን። ኦኬ በልዩ ሁኔታ የሚመዘገቡ ብለን ስናይ በአብዛኛው ጊዜ ያው በሀገራችን ህግ ደንብ መሰረት በልዩ ሁኔታ የሚመዘገቡ አሉ። ምክንያቱም አንድ ድርጅት የሚከፍት አካል ለአቅመ አዳም ካልደረሰ ባለስልጣን መስሪያ ቤቱ በልዩ ሁኔታ መዝገባ ያካሂድለታል። የመዝገባ ፍቃድ ያገኛል። ነገር ግን መዝገባ ያደርጋል እንጂ ተቋሙን መምራት አይችልም። ተቋሙን ሊመራ የሚችለው ሞግዚትነት የተሰጠው ወይም ውክልና የተሰጠው በህግ አካል የታወቀው አካል መምራት ይችላል። ይሄ በልዩ ሁኔታ እንዲመዘገቡ የሚያዘው። እዚሁ ጋር አያይዘን ደግ በመሰረታዊ ጉዳዮች ውስጥ ያው አብዛኛውን ጊዜ በውጭ ይሄ ወደ ሀገራችን ከፍተኛ የሆነ የእንቅስቃሴ ያለ ከኢኮኖሚ እንቅስቃሴ ጋር ወደ ንግድ ከመሰማራቱ የሥራ ዕድል ፈጠራ ከማድረጉ ጋር ታይዞ ሰፊ የሆነ እንቅስቃሴዎች አሉ። አብዛኛውን ትውልደ ኢትዮጵያውያን ወይም የውጭ ዜጎች ነው አብዛኛውን ጊዜ በሀገራቸው ላይ ሥራ መስራት ይፈልጋሉ። ግን ከመዝገባ ጋር ታይዞ ቲን ሰርቲፊኬት ለማግኘት ምን ማድረግ እንዳለባቸው አንዳንድ ቪዥታዎች አሉ። እነዚያ ቪዥታዎች ለመፍታት ምንድነው በውጭ ሀገር የሚኖሩ ኢትዮጵያውያኖች ማድረግ ያለባቸው በሚኖሩበት ሀገር ኢትዮጵያ ኤምባሲ በመቅረብ መዝገባ ማድረግ ይችላሉ። የጣታ ሻራቸውን ሰጥተው በቀጥታ ወደ ኢትዮጵያ ተልኮ የሚስተናገዱበት ሁኔታ አለ። የት ይጄ ላውጣ ብለው መቸገር የለባቸውም። በዛው ባለው በኢትዮጵያ ውስጥ
ስራ ለመስራት በውጭ ባለ ኤምባሲ በኢትዮጵያ ኤምባሲ በኩል አሻራ ሰጥተው የመዝገባ ሰርቲፊኬት ወይ ቲን ነምበር የመውሰድ አደሉ እንዳላቸው ሊገነሳው ይከባል። በጣም ጥሩ። እስካሁን እንግዲህ ይሄን ሁሉ ካየን አልማት ነገሮቻችን በቂ ግንዛቤ እንደወሰዳችሁበት ተስፋ አደርጋለሁ። ስለዚህ ያንን ውሳኔ መነሻ አድርጎ ውሳኔውን ሳይከፍል መዝጋት እንደማይችል ስለመግባባት ያለብን ነው። የመጨረሻው በአዋጁ አንቀጽ 11 አንቀጽ 7 ላይ በአዋጁ አንቀጽ 11 ንዑስ አንቀጽ 6 መሰረት ማንኛውም ሰው ምዝገባ እንዲሰረዝ ለጥያቄ ያላቀረበ እንደሆነ ይህ ሰው በታስጎች መሰረት ያለበትን የማሳወቅ ግዴታ ለሶስት ዓመት ሳይወጣ ቀረ እንደሆነ ስራው ሙሉ በሙሉ በማቆም ባቆምበት ምክንያት ተታክሰጎች ዓላማ የመመዝገብ ግዴታ የሌለበት መሆኑ እንደዚሁ የተፈጥሮ ሰው ከሆነ መሞቱ፣ ኩባንያም ከሆነ መፍረሱ ወይም ሌላ ማንኛውም ሰው ህልውና መቋረጡን ባለስልጣኑ ሲያረጋግጥ ራሱ ተቋሙ ካረጋገጠ በኋላ ታክስ ከፋይ መዝገባውን ሊሰርዝ ይችላል። ስለዚህ ይህን ካየን የመጨረሻው ሀሳብ አንቀጽ 8 ላይ የሚያነሳው በዚህ አንቀጽ ንዑስ አንቀጽ 7 የተመለከተው ቢኖርም በታክስ ከፋዩ ሞት ምክንያት የስራውን እንቅስቃሴ ካላቆመና ወራሽ ወይም ሞግዚት ተተክቶ የሚሰራ ከሆነ ህጋዊ ወራሽነቱን ወይም ደግሞ ሞግዚትነቱን እስኪያረጋግጥና ስም እስኪያዞር ድረስ በ12 ወር ወይም ደግሞ በፍርድ ቤት የንብረት አስተዳዳሪ እስከወከለው ከመጡ ጉዳዩ እስኪጠናቀቅ ድረስ በታክስ ከፋይ ምስክር ወረቀት ላይ ላይመለስ ይችላል። ስለመዝጋቱ የሚያረጋግጥ ማለት ነው። ስለዚህ እኒህን አይቶ ግብር ከፋዩ ያለውን መብትና ግዴታ አውቆ መሄድ እንዳለበት ማሰብ ስለፈለኩኝ ነው። ስለዚህ ስለመዝገባ ይህን ሁሉ አካል አሁን ደግሞ ታክስ ከፋይ መለያ ቁጥር እንዴት ነው የሚሰጠው የሚለውን እና መጨረሻ ላይ ደግሞ ታክስ ከፋይ መለያ ቁጥር እንዴት ነው የሚሰረዘው የሚለውን የውይይታችን መጨረሻ እናደርገው። ደግሞ አመሰግናለሁ። በጣም ሰፋ ባለ መልኩ ስለይ እንደገለጽከው አብዛኛውን ጊዜ ያው ወደ ታክስ መረቡ የሚገቡ ሰዎች እንደው ከዚህ ላይ እንትን አንስተን ነው ማለፍ እንደገባብን የታክስ የግብር ከፋይ መለያ ቁጥር ይወስዳሉ። ከወሰዱ በኋላ ለምን ያህል ጊዜ እንደሚቆይ፣ መቼ ንግድ ፍቃድ ማውጣት እንዳለባቸው ሳይረዱ የሚሄዱበት ሁኔታ አለ። ብዙ ጊዜ በታክስ ሕጉ ላይ በተቀመጠው መሰረት ምንድነው አንድ አካል የታክስ መለያ ቁጥር ካወጣ በ30 ቀናት ውስጥ የንግድ ምዝገባና ፍቃድ ማውጣት አለበት። ያን ካላደረገ ግን ምን ይላል ህጉ? በቀጥታ ከ30 ቀን በኋላ አገልግሎት መስጠት አይችልም፣ እንደተሰረዘ ይቆጠራል ይላል። ይህንን መረዳት መቻል አለባቸው። ብዙ ጊዜ ቲን ነምበር አውጥተው ቁጭ የሚሏሉ፣ አሁን ካነሳው ከእሱ ጋር ተያይዘው ቁጭ ይላሉ። ብዙ ጊዜ እንትን ያደርጋሉ ከመዘጋቱ ጋር ሲስተም ላይ ብዙ ጊዜ የአንድም ብራንች የታክስ ከፋይ ቁጥር የሚያሳብጠው ሁኔታ አለ፣ የሚወጣበት ሁኔታ አለ። ያወጣሉ፣ ወደ ታክስ መረቡ ከገቡ በኋላ ወደ ንግድ ሲስተሙ አይገቡ አሉ በሲስተም ላይ፣ ነገር ግን በእንትን ላይ የሉም፣ በስራ ላይ የሉም። ይህ አይነት ሁኔታ ደግሞ ምንድነው እንደተዘጋ እንደተሰረዘ ይቆጠራል። ከዚህ ጋር ተያይዞ የታክስ ከፋይ መለያ ቁጥር ስለመስጠት ባልከው ላይ አብዛኛውን ጊዜ የታክስ ከፋይ መለያ ቁጥር አንድ ታክስ ከፋይ ከአንድ መለያ ቁጥር በላይ የለው አይሰጥም። ይሄን መያዝ በየትኛው በታክስ ህጉ መሰረት አንድ ታክስ ከፋይ ሊኖረው የሚችለው አንድ ቲን ነምበር ነው። ስለዚህ ያን ቲን ነምበር የሚፈልገው ወይ የታክስ ከፋይ መለያ ቁጥር የሚያወጣው አካል ሊያወጣ የሚችለው በቅርብ ስራ ሊሰራበት በሚችለው ቦታ ላይ ሄዶ በመመልከት ክፍለ ከተማ ሊሆን ይችላል፣ በፌዴራል ተቋም ደረጃ ያሉት ፌዴራል ላይ ሊሆን ይችላል። አመልክቶ የታክስ ከፋይ መለያ ቁጥር ሊወስድ ይችላል። በአሻራ የሚሰጣለ ፖሊሲዎች ከሆኑ ደግሞ ከአሻራ ውጭ ንክኪ ውጭ ናቸው፣ ራሳቸውን የቻለ የታክስ ከፋይ መለያ ቁጥር ይወስዳሉ። ይህንን ህግ ተከትለው ከፈጸሙ የታክስ ከፋይ መለያ ቁጥር የማያገኙበት ምክንያት የለም። ነገር ግን ይህን የታክስ ከፋይ መለያ ቁጥር ከወሰዱ በኋላ ያሉ ፕሮሲጀሮች ቅድም አውርተነዋል። ወደ ንግድ ሲስተሙ መግባት፣ የንግድ ምዝገባ፣ የንግድ ፍቃድ ማውጣት፣ ያን ማድረግ፣ ያን ካደረጉ በኋላ መጥተው ለተቋሙ ማሳወቅ፣ የሚጠበቅባቸው ግዴታ መወጣት አለባቸው። መጀመሪያ ላይ ባነሳው ሁልጊዜ ትምህርትና ስልጠና ዋናው ምንድን ነው? ከመቀጣትና ከጥፋተኝነት ለመከላከል የሚሰራ ስራ ነው ዋናው ዓላማችን። ፕሮሲጀሩን ተከትሎ ጉዳዩን እያወቀ ማድረግ የሚገባውን የምዝገባውን ፕሮሲጀር ሲጨርስ ቀጣይ ያለው ፕሮሲጀር ምንድን ነው ብሎ በግልጽ እናስተምራለን። እንደ ገቢዎች ትምህርትና ስልጠና በየትኛውም ተቋም ላይ ስላለ ይህንን ተገንዝበው ማድረግ አለባቸው፣ ማወቅ አለባቸው፣ መጠየቅ አለባቸው። ምላሽ ይሰጣል በሰፊው። ከዚሁ ጋር ተያይዞ የታክስ ከፋይ መለያ ቁጥር ስለመሰረዝ እንዴት ይሰረዛል? ከተሰጠ በኋላ ሶስት መሰረታዊ ነገሮች ያሰርዙታል። እነዚህም ውስጥ
አንደኛው ወነተኛ ባልሆነ ማንነት ላይ መለያ ቁጥር ተሰጥቶ ሲገኝ ወነተኛ ያልሆነ ማንነት ሲባል ምንም የማይመለከተው አካል በውሸት የተቋቋመ ማንነቱን በማይገልጽ ሁኔታ ወስዶ ከተገኘ ያ የሚሰረዝበት አንዱ ምክንያት ነው። ሌላኛው ታክስ ከፋዩ ካንድ በላይ መለያ ቁጥር ይዞ ሲገኝ ካንድ በላይ አንድ ድርጅት ቀደም አንስተነዋል ሊኖረው የሚችለው አንድ መለያ ቁጥር ነው። አንድ የግብር ከፋይ መለያ ቁጥር ነው። ያን ይዞ ሲገኝ ይሰረዛል። የመጨረሻው ታክስ ከፋዩ ማንኛውንም ገቢ የሚያገኘውን ስራ ሲያቆም በስራ ላይ ነበር ስራ ሲያከናውን ቆይቷል በመጨረሻ ሰዓት ስራውን አልሰራም ገቢን አቁም ያለው ብሎ ባለስልጣን መስሪያ ቤቱን ሲጠይቅ የግብር ከፋይ የታክስ ከፋይ መለያ ቁጥር ይሰረዛል። እነዚህ መሰረት አድርጎ ባለስልጣን መስሪያ ቤቱ ያው እንደምታውቀው ደግ አገልግሎቱን ይሰጣል። በሰፊው ይሄን በሚመለከት ከመስገባ ጋር በተያዘ ሰፋ ያሉ ጉዳዮችን ወደፊትም ማንሳት ይቻላል። አሁንም ባለው ሁኔታ ላይ እነዚህን ቀደም ተከተሎች ተከትለን ካለን ከትምህርትና ስልጠናው አኳያ በጋራ የተወያየን ምላሽ እንሰጥባቸው ስለሆኑ አመሰግናለሁ። ደግ ከዚህ ጋር ተያይዞ ክፍላችን አይታንስን ተቀበለው የተሻሉ መመሪያዎችን መናገራለን ብንንቀል አጥራተላይ ስለዚህ እሱን ስናይ በግብሮችና ጉምሩክ ጣል ወጣው የግብር ከፋይ መንደብ ተራስተን መመሪያ ቁጥር 11/2001 እና ሌሎችን መመሪያ የሚቀርሙ አሰራሮች በዚህ መመሪያ ተሰርዘዋል። ይህ መመሪያ ደግሞ ተፈጻሚነቱን ስናይ እሱን መንገጽ 15 ላይ እንደሚያሳየው ከሚያዚያ 1/2011 ጀምሮ ይህ መመሪያ ተፈጻሚ ይሆናል ማለት ይሄ መመሪያ ምዝገባና ስለዘ መመሪያ መመሪያ ቁጥር 3/2011 ስለዚህ ከሚያዚያ 1/2011 ጀምሮ ተፈጻሚ ይሆናል። ይሄ መመሪያ መጋቢት 22/2011 እንዲወጣ ከግምት ውስጥ አስገባቱ እንዳትረሱት ነው። ከዚህ ጋር ተያይዞ ለነበረን ቆይታ እንደካቸው ከልብ እያመሰገንኩኝ እንደ ማጠቃለያ ሐሳብ ዋና የዚህ ውይይት ዋና ዓላማው ማንኛውም ግብር ከፋይ በቀላሉ መመዝገብ እንዲችል በቀላሉ ደግሞ ለመመዝገብ የሚያስፈልጉትን አሟልቶ ያለምንም ጠውረድ እንግልት እንዲመዘገብ ከማሰብ ነው። ካንተ ጋር ሰፋ ያለ ቆይታ ነው። ከዚህ ጋርም ደግሞ ተያይዞ አለማወቅ ጥያቄነት ስለማያድም ግብር ከፋዮች አውቀው እንዲራመዱ እኛ ድርጅቶች በበዙ ቁጥር የስርዓት ቁጥርን ስለሚቀንስ የስራ ድልስ ለሚፈጥሩ ሁሉም ይህን ግንዛቤ ከተው ያለምንም ቅድመ ሁኔታ ሳይቸገሩ መመዝገብ እንዲችሉ ከማሰብ ነው ስንወያይ የነበረው። በዚሁ አጋጣሚ ደግሞ አሁን ላይ ይህን ከጨረስን በኋላ ተመዝግበው በዚህ ስራ ውስጥ ያሉ ብዙ ካምፓኒዎች አሉ፣ እንደ መስራት ግብር ከፋዮች ብዙ ድርጅቶች አሉ እና ከዚህ ጋር ተያይዞ እኒህ ድርጅቶች ደግሞ የአሁኑ በተለይ የሰኔ 30 በጀት መዝጊያ የሚከተሉ ኢትዮጵያን ካላንደር የሚከተሉ ድርጅቶች ከዚህ ጋር ተያይዞ ግብር የሚያሳውቁበት ወቅት ላይ ያለ ነው። ስለዚህ ግብራቸውን ሲያሳውቁ አሁን ያላቸው ቀን ኦልሞስት ዛሬ 21 ነው፣ 9 ቀን የቀራቸው። ስለዚህ 9 ቀን በተቻለ ፍጥነት የሚጠበቅባቸውን ግብር እኛ ፈልገን ወስነንባቸው ሳይሆን እነሱ አምነው ሰልፍ አሰስመንት ሰርቲፊኬሽን ነው የምንከተለው አሁን ላይ። ስለዚህ እነሱ እስካሁን ሰርተን ይሄን አክል ፕሮፊት አለ ይሄን አክል ግብር የሚከፈል አለ ብለው ያለቀ ሂሳብ ይዘው መቀመጥ ስለሌለባቸው በቆየ ቁጥር ደግሞ ተጨማሪ ለነሱ መንግስት ሊጨምር ስለሚችል አብዛኞቹ ግብር ከፋዮቻችን ኦንላይን ግብራቸው የሚያሳውቁት ስለዚህ ባሉበት ሆነው ከነ ክፍያው ጀምር። በዚህ አጋጣሚ ኦንላይን ክፍያውን በተመለከተ ንግድ ባንክን ጨምሮ ሌሎች 17 ባንኮች ወደዚህ ስራ ውስጥ ስለገቡ ባሉበት ሆነው ተገቢውን ግብር በወቅቱ እንዲከፍሉን ማሳሰብ ፈልጋለሁ። ይሄን ደግሞ ሳስተላልፍላቸው የችግራቸው ነገር ካለ መጠየቅ የሚያስፈልገው መወያየት የሚያስፈልገን ነገር ካለ በአካል መተው መናገር እንችላለን። ቢሮአችን ድረስ 93 መተው መናገር እንችላለን። ስለዚህ ግብራችሁን በተቻለ ፍጥነት ትከፍላችሁ እንደጨረሰው አስባለሁ። ያው ለነገር ህልውና ግብር ስለሆነ ግብራችሁን በወቅቱ ክፈሉ። ከዛ ውጪ ደግሞ እንደ ተቋም ምሽቱላ እንደሚሰራ ግምት ስለታችሁ ከነገ ጀምሮ ወጅት ጋር አይወለድ ስፖርት አድረስ እንደሚሰራ ቅዳሜንም እንደዛው ሙሉ ቀን እንደሚሰራውቃችሁ እናንተን በተቀላጠፈ መንገድ ማገልገል ስለሚጠበቅብን እናንተም ደግሞ በተቀላጠፈ መንገድ እየመጣችሁ ግብራችሁን እንድከፍሉ አስባለሁ። ለነበረን ቆይታ አመሰግናለሁ። ለቻናላችን አዲስ የሆናችሁ ግብር ከፋዮች አሁንም ሰብስክራይብ አድርጉን፣ ቴሌግራም ቻናሉን ጆይን አድርጉት፣ እዛ ላይ ዩቲዩብ ይጫንላችኋል። እንዲሁ አስተማሪ የሆኑ ርዕሶች ላይ በሌላ ርዕስ እንገናኛለን። ለነበረን ቆይታ አመሰግናለሁ። ቻው። አመሰግናለሁ ዳዊት።